سلام سلام، ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት በዘ ተተረፍ ይበልልኝ። እንኳን ወደ እንስራ ሚዲያ ዩቲዩብ በሰላም በጤና መጣችሁ። ስለመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ለቤት አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ሼር፣ ኮመንት በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። እንግዲህ ያው ቶሎ ቶሎ አልመጣም፣ ቶሎ ቶሎ ቪዲዮ እየጫንኩ አይደለም። ከስንት አንድ ቀን ነው መከሰተው ማለት ነው። እንዴት ናችሁ? ላይ ደህና ናችሁ ወይ? እንዴት ይዟችኋል? ክረምት እየገባ ነው፣ ብርድ እየመጣ ነው እና ገባ ገባ እያለ ነው። እንዴት እያደረጋችሁ ነው ብርዱ? እኔ ትንሽ ያው እየገባ ስለሆነ አየሩ ሲቀያየር ጉንፋን ነገር ምናምን አለና እግዚአብሔር ይመስገን። እንግዲህ መልካም ጥሩ ክረምት ያድርግልን ማለት ነው። እንዴት ናችሁልኝ ውድ ቤተሰቦቼ? ዛሬ እስቲ ስለ ተስፋ መቁረጥ አንዳንድ ነገሮች ላወራችሁ ነው ማለት ነው የመጣሁት ውድ ቤተሰቦቼ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን፣ እኛንም በያለንበት ይጠብቀን። እንግዲህ ይቅርታ አድርጉልኝ፣ ጉንፋን ይዞኛል እየገባ ስለሆነ አየሩ ሲቀየር፣ ያው ታውቃላችሁ ጉንፋን ይዛል፣ አፍንጫ ያፍናል እና እንደዛ ነው። ለዛ ነው ይቅር በሉኝ ማለት ነው። ምንድን ነው እስከ ሶፍቷ ምናምን መጣችብን እንዳትለው ማለት ነው። እና ይቅር በሉኝ። ዛሬ እስቲ ስለ ተስፋ መቁረጥ ላወራችሁ ነው። ብዙ ያው ብዙ ሚዲያ ላይ እያየ ነው ነው ብዙ ሰው ተስፋ ይቆርጣል። ያው ካለው ከሀገራችን ሁኔታ አንጻር ካለንበት ጊዜ አንጻር ይመስለኛል በጣም ብዙ ሰው ተስፋ እየቆረጠ ያለው እና ግን ደግሞ ነገ የተሻለ ቀን እንዳለ ማሰብ አለብን ማለት ነው። ምናልባትም ዛሬ የከበደን ነገር ሊኖር ይችላል፣ በጣም ከብዶ ሊሆን ይችላል። ለሀገራችን ሁኔታ፣ የቤተሰቦቻችን ሁኔታ፣ እኛም ደግሞ ከስደት ጋር ካለንበት ሁኔታ ጋር ተደምሮ ተውዶን ይሆናል ወይም ደግሞ ከብዶናልም። ነገር ግን ነገ ላይ የተሻለ ቀን ይመጣል፣ ነገ የተሻለ ነገር አለው እና እግዚአብሔር አምላክ ይህንን ጨለማ ገፎ ይህን ያለንበት ሁኔታ አውጥቶ ነገር ላይ የተሻለ ቀን ይመጣል እና ተስፋ መቁረጥ የለብንም። በራሳችን ላይ ምንም አይነት ውሳኔ መወሰን የለብንም እህቶቼ፣ ወንድሞቼ ማለት ነው። ምክንያቱም ያልፋል። እግዚአብሔር ደግሞ የሰጠን ነፍስ የሰጠንን ህይወት እንድንኖር የፈቀደልንን ጊዜ አይ እኛ አንኖርም ብለን ራሳችን በራሳችን ማጥፋት በራሳችን ላይ ራሱ ሌላው እርምጃ መውሰድ ሌላ ነገር ማድረግ በራሱ ትልቅ ትልቅ ኃጢአት ነው ማለት ነው። እና ምናልባት ዶንኪ ቲዩብ ላይ የማይታችሁት ይሆናል እና በጣም ነው ያለቀስኩት እሸቱ ሲናገር ማለት ነው። ብዙ ቦታ በአሁኑ ሰዓት እየተከሰተ ያለ ነው ያው የኑሮ ሁኔታ ያለው ነገር ትንሽ ተስፋ ያስቆርጣል። ግን ቢሆንም ደግሞ እኛ በሰው ላይ መደገፍ የለብንም። ተስፋ ማድረግ ያለብን የፈጠረንን አምላክ፣ ሰማይና ምድርን የዘረጋውን አምላክ፣ ሁሉ ነገር በአንድ ቀን በአንድ ደቂቃ በአንድ ሴኮንድ ማስተካከል ወደ ነበረበት ወደሚመልሰው አምላክ ነው ተስፋ ማድረግ ያለብን ማለት ነው። ስለዚህ ተስፋችንን ሁላችንም በምናምነው ፈጣሪ ላይ እናድርግ። ባለን ነገር እናመስግን። በተቻለን መጠን ራሳችንን ለመጠበቅ ደስተኛ ለመሆን እንሞክር፣ በተቻለን መጠን ማለት ነው። እና ምናልባትም ዛሬ ላይ እኛ የሀገራችን ሁኔታ ተስፋ የለውም እንደዚህ የለውም የምንለው ምናልባት ሀገራችን ላይ በጣም የብዙ የንጹሀን ደም እየፈሰሰ ስለ ባህረ ዶብ ስለ ቀይ ባህር የሚያወራ መሪ ስላለ ሊሆን ይችላል። ግን ከሱ የበለጠ ደግሞ ሰማይና ምድርን የዘረጋው አምላክ መሪ ሆነው እግዚአብሔር አለና እሱን እናስብ። በየሃይማኖታችን እንደየእምነታችን ጸሎት እናድርግ፣ በጸሎት እንበርታ። ምክንያቱም ሁሉን የሚቻለው ፈጣሪ አለም። እኛ በዚህ በምድሩ መሪ ተስፋ ምንም ነገር አናድርግ ማለት ነው። ምክንያቱም የምድሩ መሪ ሰው ነው። እንደ ሰው ስህተት ይሰራል፣ መጥፎ ነገር ያደርጋል። ምናልባትም ባለው በሰው ህመም በሰው ቁስል ላይ ሊያላግጥ ሊስቅ፣ ዛሬ ላይ የተቀመጠበት ወንበር በራሱ ስልጣን ያመጣው መስሎት ሊያላግጥበት ይችላል ማለት ነው። ግን ሁሉም ማድረግ የሚችል እግዚአብሔር ነው። ስለዚህ ዓለምን የፈጠረ ሰማይን ያለ ምሰሶ ምድርን ያለ ባላ ያቆመ አምላክ ይህንን ነገር ይህን ጦርነት ይህን ሰላም ማጣት ማቆም ያቅተዋል ብለን እኛ በራሳችን ላይ ተስፋ መቁረጥ የለብንም። እንደምታዩት ነው ሁሉም ዓለማችን ላይ የተለያዩ ጦርነት ዜና ነው የምንሰማው። የሞቱ የሚያሳዝኑ የህፃናት ደም ሲፈስ የህፃናት አስክሬን ሲለቀም ከየቦታው ነው የምናየው ማለት ነው። ቢሆንም ግን
እግዚአብሔር የተሻለ ቀን ያመጣል ብለን እኛ ተስፋ ማድረግ አለብን። ምናልባትም ፈጣሪ በራሱ ጊዜ በምንም መንገድ ከወሰደን ሄደን ነው ከሞትን ማለት ነው። ግን ራሳችንን በራሳችን ለማጥፋት ራሳችንን በራሳችን ላይ የሆነ ነገር ለማድረግ አንሞክርም፣ አናስብም ማለት ነው። አይደለም መሞከሩ ማድረጉ አይደለም ማሰቡ በራሱ ኃጢአት ነው ማለት ነው፣ እንደየ ሃይማኖታችን እና እግዚአብሔርን ፈጣሪም የማይወደው ነገር ነው። ምክንያቱም እንደኛ እንደ ኦርቶዶክስ አንድ ሰው በአንዲት የጸጉር ዘለላው ላይ ወይም ደግሞ በአንዲት የጸጉሩ ቅንጣት ላይ እንኳን ስልጣን የለውም። ሁሉም የሰራ ሁሉም የፈጠረልን እግዚአብሔር ነው። ሁላችንም በእኛ አካል ላይ ሁሉ ነገር የሰጠን እኛ አይደለንም፣ እግዚአብሔር ነው። እኛ አይን እንፈልጋለን፣ አይን ስጠን ብለን አይደለም የሰጠን። አፍንጫ ስጠን ብለን አይደለም፣ ጥርስ ስጠን፣ መተንፈሻ አካላችንን ስጠን ብለን አይደለም የሚሰጠን። ሁሉም የፈጠረልን አስተካክሎ የሚያስፈልገንን ሁሉ ሞልቶ የሰጠን የፈጠረን አምላክ ነው እና ስለዚህ በራሳችን ላይ ተስፋ አንቁረጥ። በራሳችን ላይ ምንም ነገር ለማድረግ አንሞክር። በምድር ያሉ ሰዎች ላይ፣ በምድር ያሉ ባለስልጣናት ላይ፣ በምድር ያሉ መንግስት ላይ ተስፋ እናድርግ እነሱ። ምክንያቱም እነሱ ሰዎች ናቸው፣ ይሰበራሉ። ሲሰበሩ ደግሞ እኛንም ጭምር ነው የሚጎዱን እና በምድር ባሉ ሰዎች ላይ ተስፋ እናድርግ። ፈጣሪያችንን የፈጠረንን አምላክ እሱን እንደገፍ፣ እሱን እንመርኮዝ፣ እሱን ተስፋ እናድርግ። የዛን ጊዜ ምንም ነገር ቢመጣ ምንም ነገር አናውጠንም። ምንም ነገር ቢመጣ ተስፋ አንቆርጥም። ባለን ነገር እያመሰገንን የሚያሳዝን ነገር ማዘናችን አይቀርም። እንደ ሰዎች ሰውነታችን አልቅሰን አዝነን ፈጣሪ ለምነን የተሻለ ነገር የተሻለ ጊዜ እንዲያመጣልን በጽናት በትዕግስት እንለፈው እናልፈዋልም እላለው ማለት ነው። እግዚአብሔርን ተስፋ ያደረገ ፈጣሪን ተስፋ ያደረገ ሰው በራሱ ላይ ምንም ነገር ለማድረግ አይነሳሳም። ምንም ነገር አይደለም ሌላ አንዲት የጸጉራችን ዘለላ እንኳን ስትወርድ ያሳዝነናል እና ፈጣሪን ተስፋ እናድርግ። በምድር ባሉ ባለስልጣናት ላይ፣ በምድር ባሉ ሰዎች ላይ አንደገፍ። እነሱ ይወድቃሉ፣ ይሰበራሉ። እነሱ ሲወድቁ እነሱ ሲሰበሩ ደግሞ እኛንም ነው። ሰው ሲወድቅ ሰው ይጎዳል። የሰው አጥንት ሰው ሲሰበር እንደ ሸምበቆ ነው ይባላል እና በጣም ነው የሚጎዳው። እና ስለዚህ በምድር በንግግር በባለስልጣናት ንግግር፣ በመንግስት በሚያደርጋቸው ጥፋቶች፣ በሚያደርጋቸው ክፋቶች፣ በእነሱ ንግግር ተስፋ እንቁረጥ። እግዚአብሔር የተሻለ ቀን አለው። እግዚአብሔር ሁሉም ነገር ማድረግ ይችላል። ምናልባት የእኛ ጥፋት፣ የእኛ ክፋት፣ የእኛ ኃጢአት መብዛቱ ያው ባለም ላይ ሁሉ ነገር ታውቃላችሁ እና ፈጣሪ የለም፣ ሰው አይደላችሁም፣ ዝንጀሮ ናችሁ እስከ ማለት ድረስ የደረሰ የሰው ልጅ ክፋታችን፣ ኃጢአታችን፣ ይሄ የሚደረጉ የተለያዩ አጸያፊ ነገሮች እኔ መጥቀስ መናገር አልፈልግም እና ያን ሁሉ ኃጢአታችን ተሸክሞ እግዚአብሔር አይቶ እንዲሁም በአንድ ቀን አለመጥፋታችን፣ በአንድ ቀን እሳት ወርዶ የራሱ እኛን አለመብላቱ አለመጥፋቱ የእግዚአብሔር ቸርነት ሆኖ ነው እና ከኃጢአታችን አንጻር ነው የሁሉ መከራ የምናየው የምንሰማው። እና እግዚአብሔር ደግሞ የሚሳነው ነገር የለም። ቸር አምላክ ነው፣ ሩህሩህ አባት ነው። ስለዚህ እንጸልይ፣ በሃይማኖታችን እንጸልይ፣ እንበርታ፣ እንጠንክር፣ በእምነታችን ጸሎት እናድርግ። ከሚዲያ በተወሰነ ሰዓት እንኳን እየሸሸን የመንፈሳዊ መጽሐፍቶችን እንደ የእምነታችን የሚያበረታንን ተስፋ እንድናደርግ አይምሯችንን በሌላ ነገር ሌላ ተስፋ ፈጣሪያችንን እንድናስብ እሱን ተስፋ እናደርግ የሚያደርጉን መጽሐፍቶችን እናንብብ። ከእንደዚህ ከሚዲያው የተወሰነ ሰዓት ለራሳችን እንስጥ። ሚዲያው በጣም አጠቃቀም እንደ አጠቃቀማችን ይገለናል ማለት ነው። ስለዚህ እንደ አጠቃቀማችን ደግሞ መልካም ነገሮችን እንማርበታለን፣ እንበረታበታለን፣ መንፈሳዊ ነገሮችን እናገኝበታለን። ስለዚህ እኛ ጥሩ ነው፣ እኛ የሚጠቅመን አይምሯችንን ጥሩ ነገሮች ላይ ወደ ጥሩ ነገር የሚወስደን ነገሮች ላይ እናተኩር። ከዘረኝነት እንጽዳ። ሰማይ ቤት ስንሄድ በኃጢአታችን ስንጠየቅ ብሔራችንን አይደለም የምንጠየቀው፣ ዘራችንን አይደለም የምንጠየቀው። የሰራነውን ስራ መልካም ነገሮች ነው እና መልካም ነገሮችን እናድርግ፣ መልካም ነገሮችን እንስራ፣ መልካም ነገሮችን እንመኝ፣ ለሰዎች መልካም ነገሮችን እንናገር። ግን መልካም ነገሮች እንኳን መናገር ባንችል በሰው ቁስል ላይ ጨው ከመነስነስ፣ በሰው ቁስል ላይ ከመሳቅ፣ በሰው ህመም ላይ ከማላገጥ እንቆጠብ። ያ በራሱ መቅሰፍት ያመጣል ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችንንም ዓለማችንንም ሰላም ያድርግልን።
በቃችሁ ይበለን። የምህረት ዘመን ያምጣልን፣ የይቅርታ ዘመን ያምጣልን። ሁላችንም በያለንበት በስደት ያለን ይጠብቀን። ተስፋ ከመቁረጥ እግዚአብሔር አምላክ ይሰውረን። ከኛ በላይ እኛ የሆነ ነገር ስንሆኑ የሚጎዱ ቤተሰቦቻችን ናቸውና እግዚአብሔር አምላክ ተስፋ ከመቁረጥ ይሰውረን። ሀገራችን ኢትዮጵያ ሰላም ትሁን። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።